ሰላም፣ እንዴት ናችሁ? ይህ የአዲስ አበባ ኑሮ ምን እንደሚመስል ወደ እናንተ የምናደርስበት ኑሮ በሸገር የተሰኘው ፕሮግራማችን ነው። በዛሬው ቪዲዮአችን ላይ ደግሞ የኪችን እቃ አዲስ አበባ ውስጥ ያለበትን ዋጋና ጥራት ከከፍተኛ እስከ ዝቅተኛ እናስቃኛቸዋለን። እኔ ሳሮን እባላለሁ፣ አብራችን ቆዩ። አሁን የምንገኘው ከአጎና ሲኒማ አጠገብ የሚገኝ ሀላ የኪችን እቃና ኤሌክትሮኒክስ መሸጫ ነው። እሱ ደግሞ በደንብ ያብራራልናል፣ ሱቁን ያስጎበኘናል ማለት ነው። በመጀመሪያ ለተመልካች ስምህን አስታውቅና አስጎብኘን። ያው ስሙ ሙፍታ ሙባረክ ይባላል። የሚገኝበት የአጎና ኤሌክትሮኒክስ የሀላ ኤሌክትሮኒክስ የቤትና የኤሌክትሮኒክስ መሸጫ ውስጥ ነው ያለሁት። እሺ፣ አሁን ለምሳሌ እነዚህ ፌርሙዞች ይታዩኛል። ምንድን ናቸው? የሻይ ፌርሙዝ ናቸው እነዚህ? ያው ሁሉም ለሻይም ለማንም ምትኩስ ነገር ለሚያዝ ይችላል። ሁሉም አጥሚት ነገር ለሻይ ለቡና ሁሉ ለሚያዝ ይችላል። እያንዳንዳቸው ሳይዝ አላቸው። ከአንድ ሊትር ጀምሮ እስከ 2 ሊትር አለ። ዋጋቸው የተለያየ ናቸው። ዋጋቸው 1400 ይባላል አንድ ሊትሩ። 2 ሊትሩ ደግሞ 1500፣ 1700 ጥራታቸው ሳይሆን ልዩነቱ እንትን ነው። አሁን ለምሳሌ እዚህ ጋር ስሙ አንድ አይነት ነው። ማክሲ ይባላል፣ ግን ጥራቱ ግን ትንሽ ከፍ ያለ ነው። ማጥለያ ያለው ደግሞ ይሄኛው፣ ይሄ ማጥለያ የለውም። ያ ነው ዲፈረንሳቸው። እዚህ ጋር ስንመጣ ደግሞ የሸክላ ሳህን አለ። ሸክላ ሳህን ማለት ያው እያንዳንዳቸው ሁሉም ነገር ሰው በሚፈልገው ነገር ማስቀመጥ ይችላል። የወጥ ማቅረቢያም ይችላል፣ ሰላጣ ላይ ያስቀምጥበት ይችላል። ሁሉም ነገር መጠቀም ይችልበታል። እዚህ ጋር ስታየው ደግሞ ሳይዙ የተለያየ ነው። ይሄ በብርጭቆ ነው። ሼፓቸው ይሄ ለየት ያለ ነው። ይሄ ለየት ይላል። ይሄኛው ደግሞ ያው ሴራሚክ ነው። ይሄኛው ማንኛውም የሚጠቀሙበት ነው። እንቁላል ይመቱበታል፣ ሊጣ ይቦኩበታል። ሁሉም ነገር ሰው እንደሚፈልገው ነው የሚጠቀሙበት። ይሄኛው ብዙ ጊዜ ማለት ነው። ስንት ናቸው እነሱ? ይችኛ 450 ብር፣ ይችኛ ደግሞ 850 ብር። አንዷ ብቻ የምትሸጠው አንድ ነው የሚሸጠው ስ አይደለም። አንድ ፒስ ዋነ 850። እሺ፣ እነዚህ ይሄኛው ደግሞ ክዳን ሳለች ትንሽ ብዙ ጊዜም ያው ሰው የሚፈልጓት ምንድነች? ለወጥ ማቅረቢያ እና ለገንፎ ደግሞ ይከደናል። ይከደናል ክዳንም ስላለ እንዳይቀዘቅዝ የተወሰነ ሰዓት ያስቀምጣል። በሴራሚክነት ይችኛል። አይ አሪፍ። እዚህ ጋር ደግሞ ኤሌክትሮኒክሶች ይታየኛል። ያው ኪችን እቃ ውስጥ የምንጠቀማቸው ኤሌክትሮኒክስ ናቸው። ቶስተር ነው ዘጋለ። ይሄኛው ቶስት ነው። ይሄ ባለ ሁለት ነው። ባለ ሁለት ማለት ሁለት ነገር ከቶ ቶስት አድርጎ የሚያወጣ ነው። ይሄኛው ደግሞ አራት ነው የሚከፈተው ደብል ማለት ነው። ዋጋቸው ደግሞ ይችኛው 3500 የፊሊፕስ። እሺ፣ ይሄኛው ደግሞ ሳቼ ይባላል። ይሄኛው ደግሞ 4500 ነው። 4500 ደብሉ ማለት ነው። ደብሉ ማለት ነው። ይሄኛው ደግሞ ይችኛው ለየት የምትለው ደግሞ አንዱ የሩዝ መቀቀያ ነች። እሺ፣ የሩዝ መቀቀያ ነች። ሩዙን እዚህ ውስጥ ይከቱበትና የምትፈልገው መጠን አለች። በዚህኛው መጠን ውስጥ እየከተቱ ግን ውሃ አይጨመርበትም። እራሱ ስቲም ስለሚያደርግ ማለት ነው። ስቲም ነው በቃ። ሩዙን ታችኛው ስትሰሪ ደግሞ ይችኛው ደግሞ ከላይ ትቀመጥና ሰላጣውን የምትፈልጉን ሰላጣ እዛ ውስጥ የምትጨምርበትን ያ ሲበስል ስቲም አድርጎ ደግሞ ይህን እንደሚያበስለዋል። ይህኛው ሁለቱን አንድ ላይ የሚደረገው ዋጋው ደግሞ 4200። እሺ፣ ወደዛ ጋር ያሉት እንያቸው። እሺ እሺ፣ ይሄኛው የጁስ መፍጫ ነው። እሺ፣ የጁስ መፍጫ ሆኖ ደግሞ ሶስት አይነት ነገር ነው ያለው። አንዱ የቡና መፍጫ ነው፣ አንዱ ደግሞ የትንሽዬ ጁስ ነው። ብዙ ጊዜ የጁስ ብሎ ይመጣልና ብዙ ጊዜ ደግሞ ሰው የሚጠቀምበት ደግሞ የሽንኩርት ይፈጭበት ይችላል። ለልጆች ምግብ ማድቀቂያ ይጠቀሙበታል። ብዛት ሲሆን ደግሞ ጁሱን በዚህ መጠቀም ይችላል። ስለዚህ ሶስት ነው ያልከኝ። ሶስት ነው ያለው፣ የጁስ የቡና እና እችኛው ማለት ነው። እሱ ነው ያለው። ዋጋ ደግሞ እቺ እችኛው ደግሞ 4000 ብር። 4000 ብር ሶስቱም ባንድ እንደማለት ነው። ሶስቱም ባንድ ላይ 4000 ብር ማለት ነው።
እዚህ ጋር ስንመጣ ደግሞ እቺ የቡና ማፊያ ነች። እስቲ ምን እንደታደረገው ብዙ ጊዜ የተለመደው ያው ከሰል የምትጣደው ነበረች በፊት የከሰል የምትጣደው ነበረች። አሁን ይሄ ደግሞ የሶኬት ነው። ሶኬቱን ኦን ታደርጊያለሽ ቡና እዚህ ውስጥ ትጨምሪበትና ቡና እዚህ ውስጥ ይገባል። ውሃ እዚህ ውስጥ ከተሽበትና ቡናውን ደግሞ የውሃ መጠኑን እዚህ ውስጥ ከተሽበት እስቲም ያደርጋል። እስቲም አውጥቶ እዚህ ላይ ያደርጋል ማለት ነው። በቀላሉ ማፍላት ማለት ነው። እቺ ዋጋችን ደግሞ 2200 ነው። 2200 እዛ ጋር አሁን ትንሽ ለየት ያለ ነገር አያለው። እቺኛ እቺኛ አሁን እዚህ ጋር ለየት ያለች ነች። ኪችን እቃ ነች። እቺኛ ደግሞ ኪችን ነች። እንደ መፍጫ ነገር ነች። ለልጆች ምግብ ያደቀበታል፣ እንቁላል ይመቱበታል፣ አትክልት ፍሩት ምናምን ነገር ሁሉ ነገር ይፈጭበታል። እቃ ውስጥ እየፈተች ማለት ነው። ስንት ነች እቺ? እቺኛ ደግሞ 2000 ብር። 2000 ብር አሁን ለምሳሌ ይሄኛው እዚህ ጋር እንደምታየው ይሄኛው ፖፕኮርን ይባላል። ይሄ የፋንዲሻ ማፈንጃ ነው። ግን ያው እና የሚሰራው ደግሞ ያለ ዘይት ነው። ብዙ ጊዜ በተለምዶ ደግሞ በእኛ ሀገር ውስጥ ጊዜ ዘይት ጨምረን ነው የምንጠቀመው። ይሄ ግን ዘይት አንጨምርበትም፣ ራሱ ያፈነዳና እንትን ይላል። የሀገር ውስጥ እቃ ነው። ገላግሌ በሚባሉት እናት በሚለው እንግዲህ ያው በእናት ይጠራል። ዋጋው ደግሞ እችኛው ደግሞ 1900 ብር ነች። 1900 ብር። እዛ ጋር ፔርሙዙ የትንክ ይለያል ቅድም ካሳየ። አዎ ይሄኛው ደግሞ እዚህ ጋር የምታየው ከዛኛው ለየት የሚለው ፔርሙዝም ነው፣ እንደ ማፊያም ትጠቀሚበታለሽ። ብዙ ጊዜ በተለምዶ ምንድነው ፔርሙዝ ነው ስራው፣ ግን አፍልቶ የሶስት ሰዓት የአራት ሰዓት ያስቆይልሻል። አያቀዘቅዝም። ካቆዘቆዘ በኋላ ትንሽ ቆይቶ ነው እንደገና ድጋሚ ደግሞ ታፊያበታለሽ። ከቀዘቀዘብሽ ታፊያለች። እነዚህ ደግሞ ከአሁን ካሳየሁሽ ለየት የሚለው ደግሞ እነዚህ ውሃ ማፍያ ብቻ ናቸው። እነዚህ ኬትል የሚባሉት ሻይ ምንም አይገባበትም። ውሃ ታፈይበታለሽ፣ መጠቀም ትችያለሽ፣ ግን ብዙ ጊዜ ውሃ ብቻ ነው የሚፈላበት። በደቂቃ ሁል ጊዜ ቶሎ የማፍላት ፍጥነት አለው። እዚህ ጋር ደግሞ እንደምታዩ ደግሞ እችኛ ለየት የምትለው ከሁሉም የስጋ መፍጫ ነች። እናት ትባላለች። እችም እናት ነች፣ ማኑዋል ነች። ያለ ሶኬት ነው የምትጠቀሚበት። ማኑዋል ነች። እያሽከረከርሽ ስጋ፣ ጨጓራ ምናምን ነገር እየፈጨ እዚያ ያወጣል ማለት ነው። ከፍ ያለ ነው። ሶኬት የለውም። ያለ ሶኬት ማለት ነው። መብራት የሚጠፋ ደግሞ መጠቀም እንችላለን። መጠቀም ትችያለሽ። አሪፍ ነው በጣም። ስላስጎበኝህን እናመሰግናለን። አሁን ደግሞ ወደ ቀጣይ ቤት አንድ ላይ እንሄዳለን። እንግዲህ ተመልካቾች አሁን ሁለተኛው ቤት ጋር ደርሰናል። የምንገኘውም ሲኤምሲ በልዩ ስሙ ፊጋ ተብሎ የሚጠራበት ቦታ ነው። የምንገኝበትም ቤት ሳራያን ኪችን ይባላል። አብራችን ቆዩ። ሰላም፣ እንዴት ናችሁ? ሰላም ነኝ። ራስን ለተመልካች አስተዋውቅልንና ቤቱን አስጎብኝ። በመጀመሪያ ስሜ ሳሙኤል ይባላል። ቤቱ ሳራያን ኪችን ይባላል። በውስጥ ያሉት የሚመጡት እቃዎች ከዱባይ እና ከተለያዩ ቦታዎች ናቸው እንደምትመለከቱ። እስኪ አንዳንድ አሳየን ለተመልካች፣ ይፈለጋል ብለን የምታስባቸውን እቃዎች አሳየን። ለምሳሌ ያለ ይሄ ከዱባይ የመጣ ነው። በዱባይ ስታንዳርድ ለምንድን ነው የሚያገለግለው? ይሄ ማይክሮዌቭ ውስጥ ገብቶ ኬኮች ምናምን ነው። ላዛኛ ኬክ ይሰራል። ለኬክም ለላዛኛ ምናምን ይሆናል ማለት ነው። እዚህ ጋር ሲኒዎች እንደምትመለከቱ አለ። በዚህ ለየት ለየት ያለ ሲኒዎች ትይዛላችሁ? ለየት የተለያዩ ሲኒዎች ይዛለ። ማጎችም አሉ፣ የተለያዩ ማጎች አሉ። በዚህኛውም አሉ እንደዚህ። ኦኬ፣ እዚህ ጋር ወይም ብርጭቆች ነው ማየው? አዎ፣ በዚህ መደዳ ያሉት በብርጭቆች ናቸው። አንዴ ብርጭቆ ስታንዳርድ። ኦኬ፣ ዋጋችሁስ እንዴት ነው? ከሰው አንጻር ዋጋ ተመጣጣኝ ነው። ምንም አይደለም፣ በተመጣጣኝ ዋጋ ነው የምታቀርቡት። እኚህ ደግሞ እንትን ናቸው፣ የቡና መፍጫዎች ናቸው። ጠንካራዎች ናቸው፣ ከሌሎቹ የተለዩ ናቸው ማለት ነው። አንድ አይነት የቡና መፍጫ ነው ትይዙ? ስንት አይነት የቡና መፍጫ ትይዛላችሁ? አሁን ያለው ሁለት አይነት ነው የምንይዘው ማለት ነው። ኦኬ፣ የትኛው ነው? የትኛው? ይሄኛውና በዚህኛው በሳም ኒማም የሚባለውና በዚህኛው ማለት ነው። ልዩነቱ ምንድነው? ይሄ ልዩነቱ ጥንካሬውና እንትን አለው። በጣም እንትን ነው፣ በጣም ይፈጫል። ቅመማ ቅመሞችን ይፈጫል። ሚጥሚጣም በዛ አርጎ ይፈጫል መሰለኝ። በዛ አርጎ ይፈጫል። ጠንካራ ነው ማለት ነው፣ ከነዚህ አንጻር ማለት ነው። ይሄ ደግሞ ያው አነስ ያለ ለሚፈልግ ሰው መጠቀም ይችላል። ለአነስ ያሉት ማለት ነው የሚሆነው። ዋጋውም ይሄን ቀንስ ይመስለኛል። ዋጋው ይቀንሳል። አሁን ይሄ ጥራቱም ስላለው ዋጋው ከፍ ይላል ማለት ነው። እሺ። ሌላ ደግሞ ሽንኩርት መፍጫዎች አሉ። ይሄኛው ሽንኩርት መፍጫ ከስጋም ይፈጫል፣ ሽንኩርት ይፈጫል ማለት ነው። ኦኬ፣ አንድ አይነት ናቸው እነዚህ? አዎ፣ አንድ አይነት ነገር ናቸው። ይሄኛው እንትን በብረት መሆኑ ልዩነቱ ማለት ነው። ያ ማይካ ነው እንጂ ልዩነት የላቸው፣ ልዩነት የላቸው ማለት ነው። እሺ። ሌላኛው ደግሞ እዚህ እንትን በሳንፎርድ እንትን የዳቦ ማውጫዎች አሉ። ቶስተር የምንለው ዳቦ የሚያደርቅልን። አዎ፣ እነሱ ሶስተሮች ናቸው ማለት ነው።
እነዚህ ስንት አይነት ነው የሚይዙት? ይዙት ሁለት አይነት ነው ማለት ነው። በዚህኛውና በዚህኛው አይነት አለ ማለት ነው። በሲልቨሩ ነው። እሺ። እና የቀጣይ ደግሞ ጁስ መፍጫዎች አሉ። ጁስ መፍጫዎች ይሄኛው አለ። ይሄኛው በአጠቃላይ የሚይዘው ጁስ መፍጫ ነው ማለት ነው። በዚህ ደረጃ የምናየው ጁስ መፍጫ ናቸው ማለት ነው። ይሄኛው ጁስ መፍጫ ሁለት መፍጫዎችን ይዛል። ይሄ በመስታወትና እንትን ማለት ነው። ኦኬ። በላስቲክ ይሄኛው በረዶ ምናምን መፍጨት ይችላል ማለት ነው። አሀ፣ ይሄ በረዶ ብሊን ጠንካራው ማለት ጠንካራው ነው። እና ቡና መፍጨት ይችላል ማለት ነው። ኦኬ። ይሄኛውም አለ በድሮ አይነቱ ማለት ነው። እሺ። ይሄኛው መፍጫ አለ። ሌላ ደግሞ እንትን የቅመማ ቅመም ማስቀመጫዎች አሉ ማለት ነው። አዎ፣ እነዚህ ሬስቶራንት ምናምን የምናያቸው እነሱ። አዎ፣ ሬስቶራንት የምናያቸው ጨው፣ እንደ በርበሬ የሚይዙ ናቸው። አዎ፣ ጨው እንትንም ይዛል፣ ዘይት አቸቶ ይዛል። ልብስ መተኮሻዎች አሉ። ልብስ ካውያዎችን ትይዛላችሁ ማለት ነው። ትንሽ ከኪችን ወጣ ያለ ነው መሰለኝ፣ ለየት ያለ። አዎ፣ የስቲፍ እቃዎችን ስለሚይዝ እሱም አለበት። እዚህ ጋር እንትኖች አሉ፣ ማይክሮዌቭ ይባላል ማለት ነው። ቡና ማፊያ አንድ ላይ የሚይዝ ማለት ነው። ቡና ማፊያ እና ማይክሮዌቭ አንድ ላይ የሚይዝ ማለት ነው። ትንሽ ማሞቂያ ነገር ነው እሷ ማለት ነው። እሺ፣ አሁን የነዚህ ዋጋ ስንት ነው? ማይክሮዌቭ 5000 ነው ማለት ነው። ሌላኛው ደግሞ የቶስተሩም አለ 3500 እና 2000 ብር ነው ማለት ነው። ተለቅ ያለውና አነስ ያለው? አዎ፣ ተለቅ ያለውና ትንሹ ማለት ነው። እሺ፣ የሽንኩርት መፍጫውስ? የሽንኩርት መፍጫው በብረቱ ከሆነ 1800 ብር ነው የሚሸጠው። በላስቲኩ ከሆነ መጠኑን ስለሚጨምር 1900 ብር ይጨምራል ማለት ነው። 100 ብር ይጨምራል ማለት ነው። 100 ብር ይጨምራል ማለት ነው። ያው ሰፋ ስለሚል እነዚህ የቡና መፍጫዎች እኚህ የቡና መፍጫዎች በትልቀቱ ይሄኛው 3800 ብር ነው። ይሄኛው ደግሞ 2350 ብር ማለት ነው። ይሄኛው ስንት አልከ? 3800 ብር ማለት ነው። ተለቅ የሚለው ያው በሳይዝ ነው የሚለያየው። አዎ፣ 200 ግራም ማለት ነው። ይሄኛው ደግሞ 100 ግራም ማለት ነው። የ200 ግራም እና የ100 ግራም በትንሽዬው ደግሞ 500 ብር ነው። እንግዲህ ተመልካቾቻችን በሁለተኛው ቤት የነበረን ቆይታ ይህን ይመስል ነበር። አሁን ደግሞ አንድ ላይ ወደ ሶስተኛ ቤት እንሄዳለን። ተመልካቾች አሁን ቀጣይ ቤት ደርሰናል ማለት ነው። ተመልካቾች አሁን የሚገኘው ጎተራ ኮንዶሚኒየም ብሎክ 44 አይን አለም የኪችን እና የስጦታ እቃ መሸጫ ነው። እሷ ደግሞ ሞር ሱቁን ታስጎበኝናለች። ስምሽ እንደ ተመልካች አስታውቂኝ። እኔ አይን አለም እባላለሁኝ። ብሎክ 44 የቤት ቁጥር 03 ላይ የሚሰራ የሱቁ ባለቤት ነኝ እና የሱቄን እቃ ለማስተዋወቅ እና ላሳያችሁ። ከየትኛው ትጀምሪልናለሽ? እንግዲህ እንደምታዩ እዚህ ጋ ብርጭቆች ናቸው። በጣም የሚያማምሩ ብርጭቆች አሉ። ሳህኖች አሉ። የስጦታ እቃዎች በሙሉ አሉ። ከጊዜ ጋር በሚሄድ ደግሞ የስጦታ እቃዎችም በሙሉ አሉ። እነዚህ የስጦታ እቃዎች ናቸው። ብርጭቆች ሆኖ ማለት ነው። የውስኪ የዋይን መገልበጫዎች ናቸው ከነ ብርጭቆዋቸው ሴት ናቸው። ጆጎች አሉን ከብርጭቆቹ ጋር የሚመሳሰሉ የሚያማምሩ ደግሞ ብርጭቆዎች አሉ፣ ክሪስታል መሰል። የሻይ ሲኒ ጋም ስትመጪ ደግሞ ቆንጆ ቆንጆ የኦሪጂናል የቱርክ ሲኒዎች ናቸው እነዚህ። አዎ፣ እና ይቀጥላል። ፔርሙስ ናት፣ 1 ሊትር ትይዛለች። በጣም ቆንጆ ፔርሙስ ናት። ኳሊቲ እቃ ናቸው፣ ኳሊቲ እቃዎች። አሁን እነዚህ ሴቶቹ ከስንት እስከ ስንት ይሄዳሉ ዋጋ? ሴቶቹ አሁን ከ2100 እስከ 840 ድረስ አሉ። ወደታች ማለት ነው። እንግዲህ እንደ አቅም ከዛ በታችም እቃዎች አሉ። እንግዲህ ይሄ ብቻ አይደለም። አሁን የባህል እቃም ለመያዝ አስበናል። ለምሳሌ እነዚህ የምድጃዎች ናቸው፣ የባህል እቃዎች ናቸው። 2 ዓመት ጭቃቸው ተበክቶ ስሙዝ ሆኖ የተሰሩ እና የሚያማምሩ እና በሀገራችን እንድንኮራም እነሱን ቀላ የሀገር ባህል እቃዎች ናቸው። አዎ፣
መፍጫዎች ነው ብዙ የጁስ መፍጫ እስከነ ሾርባ መስሪያቸው እስከነ ዴሊ ሽንኩርት መፍጫቸው ድረስ ሁሉም ነገር አሉ። እንግዲህ እነዚህም እዚህ ጋም ደግሞ ስትመጪ ደግሞ እነዚህን በአገራችን የተሰሩ ጣባዎች ናቸው። ክዳን ያላቸው እንደምታያቸው ሻይኒ ፊኒሽ ናቸው። በጣም የሚያማምሩ ቃዎች ናቸው። ለክትፎ ለምን የሚጠቀሙት ነው? ለአይብ ለክትፎ። አሁን ለምሳሌ አንዳንዴ በፊት እንደምናደርጋቸው ክትፎ ታቀርቢና ጥቁር ሰሃን ብዙ ትቸገሪ ነበር። አሁን ግን የእስከነ ዶሮ ማቅረቢያቸው ድረስ አሉ እና እንትን ናቸው። አይ እንዳየሻቸው እንዳልኩሽ በጣም ስሙዝ ናቸው። በኳሊቲ ሁኔታ የተሰሩ ናቸው። እነዚህ አሁን 4.50 ናቸው። ክዳን የሌለው ማለት ነው። ክዳን የሌለው ጣባም አይደለም። ይሄ የወጥ ሳህን ነው። እንደገና ደግሞ እነዚህ ሜላሚል የሚባሉ ጣባዎች ናቸው። እዛ ጋር እንደርሳለን። አዎ የክትፎ ሳህኖች ናቸው። በጥቁር አለው እንደዚህ በሚታይ ደግሞ ለግብዣ ለምናምን በጣም ነው የሚያምረው። በጣም ያምራሉ። በጣም ያምራሉ። አዎ ስፔሻሊ በእንደነዚህ አይነት መሰል ሳህኖች ስታቀርቢበት በጣም አትራክቲቭ ናቸው፣ ደስ ይላሉ። እነዚህ ደግሞ ስታያቸው በጣም የሚያማምሩ ሳህኖች 100% ከሴራሚክ የተሰሩ ናቸው። ታምራለች። አሁን ቁርስ፣ ቡና ቁርስ ምናምን ለማስቀመጥ ኧረ ቁርስ ራሱ ላይክ እንደነናት የጠዋት ቁርስ መክሰስ ለማቅረብ ቅንጭ፣ ጨጨብሳ ምናምን ለማቅረብ በጣም ቢዩቲፉል፣ በጣም ነው የሚያማምሩ፣ ያምራሉ በጣም። እነዚህም አሁን በከለር አሉ የፓስታ ሳህኖች ናቸው እና በጣም ነው የሚያማምሩት። ቀልበጭ ብለው ቆንጆ ናቸው በጣም። እነዚህ ስፒጫዎቹ እነዚህ ቅመም የቅመም እንትኑ ቅመም እቃዎች ናቸው። ሴቶቹ እዛ ጋር በጣም ነው የሚያምሩት። ስንት ነው ዋጋቸው? እነዚህ እኛ ነን ዲስፕሌይ የምናረጋቸው። አሁን ይሄ 600 ብር ነው። እነዚህ ደግሞ 1600 ብር ናቸው። እነዛ ማለት ነው ሻይ ወተት ለማቅረብ ለወተት ለሻይ ይሆናሉ። እነዚህም እንደ ስጦታ እቃ ይመስሉኛል፣ እንደ ጊፍት ተደርገው በጎልደን ሲኒ ማለት ነው። ጎልደን ሲኒዎች 800 ብር ናቸው። እነዚህ 12 በጣም ነው የሚያምሩት። ወደ ሀገራችን እንዳልኩሽ ደግሞ ስትመጪ ደግሞ እነዚህ ቆንጆ የጥብስ መጥበሻ እንትኖች ናቸው። መጥበሻ ይግላል። አዎ ይግላል። ጥብስ በዚህ ላይ ስትጠብሺ በጣም ቆንጆ ጥብስ ነው የምትበይው። ሴም ታይም ደግሞ እንትን ስለሚገቡ ኦቨን ቤት ስለሚገቡ ለዳቦ መጋገር ያለ እሳት ይችላል፣ ኦቨን ውስጥ የሚገባ ይችላል። ትጥጃቸው እነዚህም ለላዛኛ ለምናምን ለምትፈልጊያቸው ነገሮች ትሰሪበታለሽ። ኦፍኮርስ የዶሮ ማቅረቢያዎች አሉ፣ የወተት የማኪያቶ ሲኒዎች ከነራሳቸው ከነማቅረቢያ ከነሱካር ጀምሮ ማቅረቢያዎች አሉ። እዚህ ጋር ስንመጣ እንደገና እነዚህ በሀገራችን የተሰሩ እንዳልኩሽ ይሄ አሁን ትልቅም ትንሽም አላቸው። እነዚህ ሻማ ትንሹን ሻማ እዚህ ጋር ታበሪ እና ትከድኝባቸዋለሽ። እንደንዲህም ላይት የሚያማምሩ እንትኖች አላቸው፣ ጌጣጌጦች ናቸው። በከለር አሉን። እዚህ ጋር ይሄ ራሱ እሱ ነው ትልቅም ለምፈልግ ሰው ማለት ነው። ተለቅላለ። አሁን ለምሳሌ በዳርና ዳር ቲቪሽ ላይ ስታረጊ በጣም ያምራሉ። እነዚህ ወፎች ናቸው፣ ለጌጥ ለስጦታ ለምናምን ያምራሉ። በጣም ቆንጆዎች ናቸው። እነዚህም እንደምታያቸው እንደማያቸው እንግዲህ እንትኖች ናቸው፣ የሀገር ባህል ባህላዊ እቃዎች ናቸው። እንደገና እዚህ ጋር ስትመጪ በርን ኦይል ማጨሻዎች ናቸው። እዚህ ጋር እንደገና ሻማ እነዚህ ቤት ውስጥ የሚሸቱ ጥሩ ሽታ ያላቸው እንትኖች እዚህ ጋር ሻማ ታረጊና እዚህ ላይ ውሃ አርገሽ በርን ኦይሉን ጠብ ታረጊበታለሽ። ቤትሽን ካጸዳሽ በኋላ ደስ የሚል ሽታ እንዲኖራል። እነዚህ የሚጠቃዎች ናቸው። እዚህ ጋር እነዚህ አሽትሬዎች አሉ በሀገር ባህል። እንደገና እነዚህ የስኳር እቃዎች ናቸው። የወተት ማቅረቢያዎች አሉ። እነዚህ ባበሻ የወተት ማፊያዎች እና ማፊያም ማቅረቢያ ነው። እሳት ይችላል ማለት ነው። እሳት ይችላል። እሳት ላይ በጣርሽ ቁጥር እንደውም ሞር ኳሊቲ እየሆነ ይሄዳል። እየተማሸ ማለት ነው። አዎ ይሄዳል። እንደገና የራሳቸው ማጋ አላቸው ወተቱን ስታቀርቢ። እነዚህ የእንትኖች ናቸው። የቅቤ አግለሽ ስታቀርቢ ቶሎ አያበርድም፣ ቅቤውን ሳይበርድ ሳይጋገር አይቀዘቅዝም። በዚህ ታረጊያቸዋለሽ። እዛ ጋ እንዳየሽው ጣባ። አሁን ለምሳሌ እነዚህ ጣባዎች አይነቱ ለየት ይላል። አይነቱ ለየት ያለ ነው። አሁን እንደዚህ ቁርስ እንትን ስትይ ቁርስ ስትጋብዥ ወይም ለቤት ቁርስ ስታቀርቢ እነዚህ
የፉል ማቅረቢያዎች ናቸው። እንደገና ውሃ ፍልተሽ እዚህ የፈላው ሀርግሽ ደሞ እንደዚህ ስታስቀምጪ ክትፎ ሲሆን ቶሎ አያበርድም፣ ቅቤው እንዳይረጋ ያደርጋል። በዚህ ጋር ገልብጠሽ ደግሞ ስታረጊ ሌላ አይነት ጣባ አድርገሽ ለጥብስ ማቅረቢያ ይሆናሉ፣ የክትፎ ማቅረቢያ ይሆናሉ። ጎመን በስጋ በዚህ ታቀርቢያለሽ። የዛን ያጥቁሮች ናቸው እነዚህ። ቅመማ ቅመም፣ ማር፣ ቅቤ ምን ብትይ አሁን በእንደነዚህ አይነት ስታስቀምጪ ጠርሙስ ማለት በጣም ቆንጆ ነገር ነው ለጤናችንም። እንደገና የምትፈልጊው ነገር ለረጅም ጊዜ ብታስቀምጪ በጠርሙስ ስታስቀምጪ ቶሎ የመበላሸት እንትን የላቸውም። እነዚህ ደግሞ በመኪና ሽይዘሽ ስትሄጂ ቴካዌ ዩዝ ኤንድ ትሮ መስሎ ነው የተሰሩት፣ ግን ማጎች ናቸው ይዘሽ ለመውጣት። ለምሳሌ አሁን አይ የማብረድን የማሞቅ እንትን የላቸውም። ግን ያው ስንት ናቸው እነዚህ? እነዚህ 2x20 ናቸው። ግን እቃነታቸው በጣም ቆንጆ ነው። እሺ፣ ሌላ ስምታስጎበኝ። ሌላ እነዚህ ለተጋቢ ነው። አዎ፣ ሽሮ በዚህ ታርገሽ እንጨርሰን ነው እንጂ ቤት ውስጥ ሽሮ የምሰራበትን ማለን። ወደዚህ ብንመጣ ደግሞ የቆንጆ ቆንጆ የቡና ሲኒዎች ባህላዊ የሚመስሉ አሉ። ይዘጋ የዋይን ብርጭቆ፣ የዋይን አለ፣ የሻምፓኝ አለ። እነዚህ ክሪስታል መሰል በጣም ቆንጆ ቆንጆ ብርጭቆች አሉ። እነዚህም ለሻት ለሚሆኑ ብርጭቆች ናቸው። እነዚህም አሁን በጣም ያምራሉ ከነሼፓቸው፣ ቆንጆ ቆንጆ ብርጭቆች ናቸው። እዚህ ጋር የሚያማምሩ ከለርፉል የወጥ ማቅረቢያዎች ናቸው። የወጥ ማቅረቢያ እነዚህ የሚገርምሽ ነገር ብዙ ሰው ማያውቃቸው ሜላሚል 100% ሜላሚል ሳህኖች ናቸው። እነዚህ እንደውም በክዳን ባለው እና በሌለው ሁሉ አለን። የታይላንድ ሳህኖች ናቸው። ዋጋቸውን በጣም ርዝነብል ነው በድሮ ስለገቡ እና ኳሊቲያቸውን በጣም ቆንጆ ነው። ነንስቲኮች ናቸው እነዚህ። እብን ይቅር ቀርቶ እና ገንፎ እንኳን አገንፍተሽበት ገልብጠሽ በጨርቅ ብቻ ጠርገሽ አይዙም። ዋጋቸው 8000 ብር ነው። ሴቱ ነው ወይስ ሴቱ? ይሄ እንትናቸው ራሱ ምንድን ነው መጥበሻቸው እጀታው ስላልተገጠመ ነው እንጂ ክዳን አላቸው። ትልቁ 2 እንትን ይሰራል፣ 2 ዶሮ ይሰራል። 8500 ይቀርታል። ሴቱ ነው እንዳለ ሴቱ የሚያጠቃልለው ሁለቱ አለ፣ 5 ማለት ነው። 5 አሪፍ ነው። 5 ፕሬሸር ኩከሩስ? ፕሬሸር ኩከር እዚህ ጋር አለን። ቆንጆ ፕሬሸር ኩከሮች ናቸው። ይሄ በፍጥነት የሚያበስለው በፍጥነት አይደል? ኑሮን በዘዴ ማለት ነው። ምክንያቱም ስፔሻሊ አሁን ሰራተኛ ከሌለሽ ሽንኩርትሽን እየከተፍሽ ስጋሽን እዚህ አድርገሽ ወዲያው ይበስልልሻል። ሾርባ ብትፈልጊ ምን ብትፈልጊ በቃ ፈጣኖች ናቸው። ዋጋው ስንት ነው? ይሄ እንትን ለማለት ማለት ነው 3300 ናቸው ፕሬሸር ኩከሮቹ ማለት ነው። እንግዲህ ከሞላ ጎደል ሱቁን በደንብ የጎበኘን ይመስለኛል። ስላስጎበኛችሁን ደግሞ በጣም እናመሰግናለን። አመሰግናለሁ። የነበረን ቆይታ ይህን ይመስል ነበረ። ቀጣይ ቪዲዮ ደግሞ በደንብ እንዲደርሳችሁ ወደ እናንተ ላይክ፣ ሰብስክራይብ እና ሼር ማድረግ እንዳትረሱ። እናመሰግናለን።